ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ሲቪል ኢንጂነር ነኝ። ዛሬ እና በተከታታይ በማቀርባቸው ቪዲዮዎች ምንድን ነው የማሳያችሁ? አንድ ሙሉ ህንፃ ላይ ሊሰሩ የሚችሉ ፊኒሽንግ ወርኮችን ሳይት ላይ ተገኝቼ በደንብ ላሳያችሁ ሞክራለሁ ማለት ነው። ለምሳሌ ትረሽሆልድ፣ ስለ ትረሽሆልድ እናያለን። ራይዘር ዶር ሲል፣ ዊንዶ ሲል የመሳሰሉትን እናያለን። እንዲሁም ከጂፕሰም ስራዎች ደግሞ ፍሬም ቦርድ ከአመራረቱ ጀምሮ እንዴት አድርገን እንደምንገጥመውም ለማሳየት እሞክራለሁ። እንደዚሁም ቻክ አለ፣ የውጭ ቀለሞች አሉ። ለምሳሌ እኛ ጋር የተሰራ ነው ስቶን ፔንት ነው። እነሱና ሌሎችም ተጨማሪ ነገሮችን አሳያችኋለሁ ማለት ነው። ስለዚህ ዛሬ እንደ መጀመሪያ ፓርት ከምን እንጀምራለን? ስለ ወተር ፕሩፍ በደንብ ላሳያችሁ እሞክራለሁ ማለት ነው። እንዳልኳችሁ ሳይት ላይ የተሰራ ስለሆነ በፎቶ የታገዘም ስለሆነ ጥሩ ማብራሪያ ይሰጣችኋል ብዬ አስባለሁ። ቻናሉን ሰብስክራይብ፣ ሼር ማድረግ እንዳይረሳ። ስለዚህ ምንድን ነው የምታደርጉት? ምን ጊዜ መጀመሪያ ወተር ፕሩፍ ከመቀባቱ በፊት ወይም ደግሞ ዌቨር ማለት ነው፣ አራት ነገሮች በዋናነት ማስተካከል ይጠበቅባችኋል ማለት ነው። የመጀመሪያው ምንድን ነው? የምትቀቡበት መሬት ወይም ደግሞ ቦታው ስሙዝ መሆን አለበት ማለት ነው። ስሙዝ ከሆነ በኋላ ደግሞ እንደገና በደንብ በመጥረጊያ መጥረግ ይጠበቅባችኋል። በደንብ ክሊን መደረግ ይኖርበታል ማለት ነው። ሌላው ከበጠበጣችሁ በኋላ የተጠረገው እንትን ላይ ወዲያው አፕ ላይ ማድረግ ይቻላል ማለት ነው። አሁን ስቴፑን ሳሳያችሁ ምንድን ነው በመጀመሪያ የምታደርጉት? በውሃ ወፈር አድርጋችሁ አሁን ቪዲዮ ላይ ወይም እና ፎቶ ላይ በምትመለከቱት መልክ ወፈር አድርጋችሁ ትበጠብጣላችሁ ማለት ነው። አንድ ስታማስሉ በእጅም እንደምትመለከቱት ማማሰል ይቻላል፣ ወይም ደግሞ በጣም እንትን ካለም ሚክሰር ተጠቅማችሁም ሚክስ ማድረግ ይቻላል ማለት ነው። ከዛ በኋላ እንዲ ሚክስ አድርጋችሁ ካዘጋጃችሁ በኋላ አስፈላጊው ነገር ላይ ምን ታደርጋላችሁ? መቀባት ትጀምራላችሁ። እንደዚሁም ደግሞ ለምሳሌ ሻወር ቤቶች ውስጥም መጠቀም እንጠቀመዋለን ይህን ወተር ፕሩፍ። ምክንያቱም ውሃ ዋና ዓላማ ውሃ ወደ ውስጥ እንዳይገባ ስለሆነ። ግን አሁን እንደዚህ ሻወር ቤት ምናምን ስትጠቀሙ መሬቱን ብቻ ሳይሆን እስከ 20 ሳንቲም ወይም ደግሞ 30 ሳንቲም ከፍ ነገር አድርጋችሁ መቀባት ይጠበቅባችኋል ማለት ነው። ምክንያቱም ከላይ ያለውን ሴራሚክ ልታረጉትም ስለምትችሉ፣ ግን ከስር ውሃ እንዳይገባ ቢያንስ እስከ 20 ሳንቲም በትንሹ ማለት ነው፣ እስከ 30ም ድረስ ማድረግ ይጠበቅባችኋል ማለት ነው። እንደገና ደግሞ በምትቀቡበት ጊዜ ቢያንስ ሁለት ዙር ብትቀቡት የተሻለ ነው። ያው እንደየንትናችሁ ቢሆንም ሁለት እና ሶስት ዙር ድረስ መሄድ ይቻላል። እኛ አሁን ለምሳሌ ሳይት ላይ እስከ ሶስት ነው የቀባ ነው፣ በጣም እንትን ለማድረግ ማለት ነው፣ ሰኪውር ለመሆን። ስለዚህ በዛ መልክ ትቀባላችሁ። ግን ደግሞ በምትቀቡበት ጊዜ የአየር ሁኔታውንም በጣም ግምት ውስጥ ማስገባት ይጠበቅባችኋል ማለት ነው። ምክንያቱም በሚቀባ ሰዓት ጭራሽ ዝናብ መኖር የለበትም። ቢያንስ በትንሹ ማለት ነው እስከ 30 ደቂቃ አካባቢ ንጹህ አየር ሊያገኝ ይገባል። ወይም አየር ወይም ደግሞ ፀሐይም ቢሆን ይሆናል ማለት ነው። ግን ዝናብ ካገኘባችሁ ለምሳሌ ቀብታችሁ ከ30 ደቂቃ በፊት ዝናብ ካገኘው ሊያጥበው ስለሚችል እንደገና መስራት ይጠበቅባችኋል ማለት ነው። ያ ደግሞ ኮስት ላይም ለውጥ ስለሚኖረው በጣም እንትን ስለሚል ስለሚጎዳችሁ አየሩ መጀመሪያ አጣርታችሁ መጀመር ይጠበቅባችኋል ማለት ነው። እንዳልኳችሁ የተጠቀምናት ዌቨሯ እቺ ነች። ወደ 25 ኪሎ ግራም አካባቢ ነች። ስለዚህ እናንተም እንደየምርጫችሁ መጠቀም ትችላላችሁ ማለት ነው። እንዳልኳችሁ ኮንስትራክሽን ላይ በጣም ጠላት የሚባለው ነገር ቢኖር ውሃ ነው። ስለዚህ ውሃን ሊከላከል የሚችለውን ይህን ወተር ፕሩፍ በአግባቡ መጠቀም ይኖርባችኋል ማለት ነው። ሌላው የምንመለከተው ፊኒሽንግ ማቴሪያል ደግሞ ምንድን ነው? ግራናይት የምንለውን ነው ማለት ነው። አሁን ብዙ ጊዜ ግራናይት እንደዚሁም ማርብልም እንጠቀማለን። ግን አሁን እኛ ሳይት ላይ ግራናይትን የተጠቀምነው ግራናይትን ምን ምን ላይ የተጠቀምነው? ለምሳሌ ትረሽሆልድ ላይ፣ እንደዚሁም ደግሞ ዶር ሲል፣ ዊንዶ ሲል፣ እንደዚሁም ደረጃ ላይ ተጠቅመነዋል ማለት ነው። መጀመሪያ አሁን ትረሽሆልድ ላይ እንዴት እንደምንጠቀመው ላሳያችሁ። መጀመሪያ ደግሞ የምታደርጉት ምንድን ነው? ትረሽሆልዱ ከመታዘዙ በፊት ትለካላችሁ ማለት ነው። ምክንያቱም የተለያየ ሳይዝ ስላለው በታዘዘው ሳይዝ ልክ ስለሆነ የሚቆረጠው ሳይዙን ትለኩና ያንስ በዛ ሳይዝ ትገዛላችሁ ማለት ነው። ለምሳሌ ከ25 አለ 25 30 ድረስ አለ። በዛ ኢንተርቫል ውስጥ ከፍም ሊል ይችላል፣ ግን
ያው ኮመንሊ እስከ 25 ነው ብዙ ጊዜ 25 ወይ እስከ 30 ሊሄድ ይችላል ግን 25 ይበዛል ያን ከለካችሁ ስትለኩ ምንድነው የምትለኩት ሌንግዙን ወይም ደግሞ ምን ያህል ቁመት ያስፈልገኛል የሚለውን እንደዚሁም ደግሞ ዊድዙ ያስፈልጋችኋል ማለት ነው ስለዚህ ሌንግዝና ዊድዙን ካወቃችሁ በኋላ በዛ ታዛላችሁ ተቆርጦ ይመጣላችኋል ማለት ነው ተቆርጦ ከመጣ በኋላ ምንድነው የምታደርጉት ወደ ስራ ከመግባታችሁ በፊት ግዴታ አሁን ለምሳሌ የእጅ ውሃ ልክ ያስፈልጋችኋል ውሃ ልክ ተጠብቃችሁ መስራት ስለሚኖርባችሁ ማለት ነው ከዛ በኋላ በተለምዶ ሳይት ላይ ፍርፍር ብለው የሚጠሩት እንትን አለ እንደዛ አይነት ታዘጋጃላችሁ ማለት ነው እንደ አርማ ተመስሪያ አይነት ሆኖ ግን ፍርፍር ወይም በደረቁ እንትን ትሉና እሱን ታስቀምጣላችሁ ከዛ ፍርፍሩን ካስቀምጣችሁ በኋላ እንደዚሁ ምን ታደርጉበታላችሁ በሲሚንቶ የተበጠበጠ ፈሳሹን ታደርጉበታላችሁ ማለት ነው ያልደረቀ ሲሚንቶ ፈሳሹን በደንብ እንዲያጣብቀው ታደርጋላችሁ እዛ ላይ ግራናይቱን ጠርዙን ጠብቃችሁ ታስቀምጣላችሁ ማለት ነው ልብ ማለት ያለባችሁ ግን አሁን ግራናይትም እናስቀምጠው አንደኛ ለውበት ነው ጠርዝ ሲኖረው ስለሚያምር ስለዚህ ጠርዝ እንዲኖረው ደግሞ ስታዙም ለምሳሌ እናንተ ስትለኩት ዊድዙ 23 ሊሆን ይችላል ግን 2 ሳንቲም ተጨማሪ ታዛላችሁ ማለት ነው ምክንያቱም ወደ ውጪ የወጣው ትርፍ ነው ከሩቁ ነው ሲታይም እንደዚሁም ጠጋ ብለው ሲያዩትም ውበትም ይኖረው ሌላው ደግሞ ከውበት በተጨማሪ ምንድነው ውሃም ቀጥታ ግድግዳው ላይ እንዳያርፍ እንዲያረጋው ነው ማለት ነው ምክንያቱም ጠርዝ ካለው ቀጥታ ወደ ውጪ ይፈሳል እንጂ ወደ ግድግዳው አይመጣም ማለት ነው ስለዚህ ያን 20 ሳንቲም ተጠብቃችሁ ታስቀምጣላችሁ ሌላው ደግሞ አሁን ምስሉ ላይ የምትመለከቱት ጠርዙ 45 ዲግሪ ተቆርጧል ስታዙ እንደዚህ አይደለም የሚመጣላችሁ እናንተው ሳይት ላይ ከለካችሁ በኋላ በሚያስፈልጋችሁ አንግል በግራይንደር ተቆርጦታላችሁ ማለት ነው ካስቀምጣችሁ በኋላ ወዲያው እንትኑ ይለሰናል ማለት ነው ዙሪያውን ተለሰኑትና ስሙዝ ታረጉታላችሁ ግን ረሳት የሌለበት ከመለሰኑም በፊት ሊሆን ይችላል ወይም ደግሞ ተለሰኑም ውሃ በጣም መጠጣት አለበት ማለት ነው በትንሹ እስከ 3 ቀን ውሃ ማጠጣት አለባችሁ ውሃ ካልጠጣ ምንድነው የሚሆነው ከስር ያለው ፍርፍር በደንብ ስለማይዝ ጥንካሬ አይኖረውም ማለት ነው እና ደግሞ ሌላው መርሳት የሌለባችሁ ምን ጊዜ ማርብሉ ማን ነው ግራናይቱን ስታስቀምጡ የእጅ ውሃ ልክ ቶሎ ቶሎ እንትን እያላችሁ ውሃ ልኩ መጠበቁን ቼክ ማድረግ ይጠበቅባችኋል ማለት ነው ሌላው ደግሞ ምንድነው አሁን እዚሁ ግራናይት ላይ የምናየው ዊንዶ ሲል ነው ማለት ነው ዊንዶ ሲል ማለት መስኮቱ የሚቀመጥበት ቦታ ጋር የምናስቀምጠው ነው ማለት ነው እሱ ደግሞ አለካኩ ተመሳሳይ ነው ሲታዘዝ ሌንግዝና ዊድዙን እንለካና ነው የምናዘው አቀማመጡም ልክ ትረሾልድ ባስቀመጥንበት መንገድ ነው ያው ሲሚንቶን ከና እንትኑን ካዘጋጀን ከፈረፈርን በኋላ ዜን በጥብጡ ላይ አርገን ነው የምናስቀምጠው እዚህ ጋር ግን ቼክ ማድረግ ያለብን ከእጅ ውሃ ልክ በተጨማሪ የእጅ ውሃ ልክ ተጠቅመን ያው እንትኑን ውሃ ልክ መሆኑን ቼክ እናደርጋለን በተጨማሪም በጎማ ውሃ ልክ ለምሳሌ አንድ ቤት ውስጥ 3 4 መስኮቶች ሊኖር ይችላሉ አንደኛው ከአንደኛው ጋር ሲታይ በተለይ ቲዩ ከሆኑ እንዲሁም ጎን ለጎንም ከሆኑ አንዱ ከፍ አንዱ ዝቅ ማለት ስለሌለበት በእጅ ማነው በጎማ ውሃ ልክ እኩል መምጣቱን ቼክ እናደርጋለን ቼክ ካደረግን በኋላ እናስቀምጠዋለን ማለት ነው ጠበቅ እንዲልን ያው በመዶሻ መታ መታ እየተደረገ እነሱ በባለሙያዎቹ እንደዛ አድርገው ያስቀምጡታል ማለት ነው ሌላው ደግሞ ዶር ሲል ነው ማለት ነው ዶር ሲልም በር የሚገጠምበት ጋር የሚደረግ ነገር ነው እሱም አለካኩ ከትረሾልድ እና ከዊንዶ ሲል ጋር ተመሳሳይ ነው የሚታዘዝበት ሌንግዝና ዊድዙ ተለክቶ ነው እዚህ ጋር ግን ዶር ሲል ስትሰሩ ልብ ማለት ያለባችሁ ምንድነው ውሃ ልክ ይኖራችኋል አሁን ለምሳሌ አንድ የምትነሱበት ማለት ነው ወይ ያለቀን ቤት ሊሆን ይችላል የመሬቱን ከፍታ መታወቅ ስላለበት ያንዱን ካወቃችሁ በኋላ ጎማ ውሃ ልክ ሁሉም ቦታ ላይ እያዞራችሁ የአንደኛው ቤት ውሃ ልክ ሌላ ጋር መገኘት ስለሚኖርበት ውሃ ልኩን ቼክ ታደርጋላችሁ ማለት ነው ምክንያቱም የቤቱ ሙሌት ኮንስታንት መሆን ስላለበት ምክንያቱም ውሃ ልኩን ካልጠበቀ ፍሳሽ ወደ እንትን ላይ ስለሚችል ቼክ መደረግ ይኖርበታል ማለት ነው በደንብ ውሃ ልክ አዙራችሁ አንደኛው ክፍል ጋር ያለው በርና ሌላው ጋር ያለውም ውሃ ልኩን የጠበቀ መሆን ስላለበት ውሃ ልክ ላይ መጠንቀቅ ይኖርባችኋል ማለት ነው ሌላ ደግሞ ግራናይትን የምንጠቀመው ምን ላይ ነው ደረጃ ላይ ነው ማለት ነው ደረጃ ላይ እሱንም አስተዛዘዙ አንድ አይነት ነው ሌንግዝና ዊድዙን ተወስዳላችሁ እንደዚሁም ደግሞ የስቴፑ ለብቻ የራይዘሩን ደግሞ ለብቻ ተለኩና ራይዘር አሁን ብዙ ጊዜ እስከ 15 ሳንቲም ነው ከፍ ሲል ማለት ነው እንደዚሁም ደግሞ ትሬዱ ወይም ደግሞ የመርገጫ ብለን የምንጠራው እስከ 30 ሳንቲም ሊደርስ ይችላል እናንተ ያላችሁን ደረጃ ተለኩና
በዛ መልክ ታዛላችሁ ከዛ ደረጃው ላይ ከማስቀመጣችሁ በፊት ይሄን ግራኔቱን ከማስቀመጣችሁ በፊት ምንድነው የምታረጉት ውሃልኩን ማስተካከል አለባችሁ ማለት ነው አንድ ሪፈረንስ ይኖራችኋል ውሃልኩን የምትነሱበት ከዛ በደረጃው ቁጥር ልክ ተከፋፍሉና የመጨረሻው እንትን የቱ ጋር እንደሚያርፍ ተወስናላችሁ ማለት ነው ያን ቦታ ምልክት ካረጋችሁ በኋላ ከዛ አሁን እንደዚህ ምስሉ ላይ በመተመለከቱት መልክ ማስቀመጥ ትጀምራላችሁ ማለት ነው እንደምትመለከቱት አሁን እዚህ ጋር ራይዘሩ አለ እንዲሁም ትሬዱ ተቀምጧል እንደዚሁም ውሃልኩን እንዲጠብቅና እንደ ድጋፍ ደግሞ መታያቸው ተጨማሪ የነበረ የግራናይቱ ቁራጭና ሲሚንቶ ነገር ተቀምጧል ማለት ነው በዚህ መልክ በሙሉን ከጨረሳችሁ በኋላ በሴራሚክ መዶሻ በደንብ ጠበቅ እንዲል ትመቱታላችሁ እንትኑ ውሃልኩን በማያዛባ መልኩ ማለት ነው እና ደግሞ አስቀምጣችሁም ሆነ ወይም ደግሞ እያስቀመጣችሁ ይያላችሁ እንዳይረገጥ በጣም መጠበቅ አለባችሁ ማለት ነው እንደዚሁም ስራውም ካለቀ በኋላ ውሃ በደንብ ማጠጣት አለባችሁ በትንሹ እስከ 3 ቀን ውሃ በደንብ ማጠጣት ይጠበቅባችኋል በመጨረሻም ሙሉ ስራው ካለቀ በኋላ በመተመለከቱት መልክ ትለሱኑታላችሁ ከዛ ወቻክ ወደ ማድረግ መሄድ ይቻላል ማለት ነው ሌላው ደግሞ ፊኒሺንግ ላይ ምን ሰራው ስራ ምንድነው ቻክ ነው አሁን ቻክ ለምሳሌ የግርግዳ ቻክ ሊሆን ይችላል እንደዚሁም ስላብ ላይም ቻክ እንሰራለን ማለት ነው ስላብ ስላቹ ከስረኛው የሶሊድ አብለን እንጠራው ውጪም ላይ ሊሆን ይችላል ዝናብ የማይነካው ቦታ ላይ ቻክ ይደረጋል ነገር ግን ዝናብ የሚነካው ላይ ቻክ ካደረጋችሁ ያ ቦታ በዝናብ የመበላሸት እድሉ በጣም ከፍ ያለ ነው ማለት ነው እንደዚሁም አሁን ለምሳሌ የቻክ ጂፕሰም ስገዙ ሁለት አይነት ጂፕሰም ነው ያለው የቅርጻ ቅርጽ ጂፕሰምም አለ ግን የምንጠቀመው ለግርግዳ ቻክ ወይም ደግሞ የግርግዳ ጂፕሰም የሚላለ እሱን ነው የምትጠቀሙት እሱን በመጠቀም ቻክ ማድረግ ይቻላል ማለት ነው እንደዚሁም ወጣ ያለን ቦታ ለማስተካከል ላማን እንጠቀማለን በላማና በመቀቢያው በመጠቀም ቻክ ማድረግ ይቻላል ማለት ነው የቻክ አላማ ምንድነው ቤቱን ለቀለም በዋናነት ዝግጁ ማድረግ ነው ማለት ነው እንዳልኳችሁ ግን የምትቀቡት ቻክ የሚደረገው ውሃ የማይደርስበት ቦታ ላይ ነው እንጂ ውሃ ያለበት ቦታ ላይ ቻክ አደረጋችሁ ማለት የመበላሸት እድሉ በጣም ከፍ ያለ ነው ምክንያቱም ጂፕሰም ስለሆነ በውሃ ይበላሻል ማለት ነው ሌላው ደግሞ ፊኒሺንግ ላይ አሁን ሰፋ አድርገን የምንመለከተው ምንድነው ፍሬም እና ቦርድ ነው ማለት ነው አሁን ስለ ፍሬም እና ቦርድ ስናወራ መጀመሪያ የምንመርጠው ጂፕሰም ሁለት አይነት ነው እዚህ ጋር የምንጠቀመው አንድ የቻክ እንጠቀማለን ሁለት የቅርጻ ቅርጽ እንጠቀማለን በዋናነት የቅርጻ ቅርጹ ጂፕሰሙን እቤት ውስጥ የምናመርተው ከሆነ ነው አሁን የተመረተ ጂፕሰም ማነው ፍሬም እና ቦርድ ማምጣት ይቻላል ነገር ግን ትራንስፖርቱ መንገዱ በረዘመ ቁጥር የመተጣጠፍ ባህሪ ስላለው ፍሬምም ሊሰበር ስለሚችል እዛው ሳይት ላይ ማምረት የተሻለ ነው ማለት ነው ስለዚህ ሳይት ላይ ለማምረት ምንድነው የምናረገው በመጀመሪያ ለቦርድ ለማምረቻው መስታወት 60 በ60 እንደ ሳይዛችን በብዛት 60 በ60 ነው እሱን እናዘጋጃለን ለፍሬምም ራሱን የቻለ ማምረቻ አለው እሱን እናመጣለን ማለት ነው እነሱን ካዘጋጀን በኋላ ምናመርትበት ቦታ ላይ በውሃ ልክ እናስቀምጣቸዋለን ማለት ነው ምክንያቱም ትንሽ ከተዛነፈ ፍሬሙም እንደዚሁም ቦርዱም የተዛባ ስለሚሆን ውሃ ልክ ተጠብቀን እናስቀምጣለን ካስቀመጥን በኋላ ነው እዛ ላይ ማምረት የምንጀምረው ለማምረት ምንድነው የሚያስፈልገን ቃጭ ያስፈልገናል እንደዚሁም የቅርጻ ቅርጽ ጂፕሰም ያስፈልገናል ማለት ነው የቅርጻ ቅርጽ ጂፕሰሙ ከቃጫ ጋር በደንብ እንደ አሁን ለምሳሌ ጂፕሰሙን በደንብ ይቦካና ቃጫው እየተደረገ እንደ ቂጣ ለምሳሌ ቦርድ ከሆነ ይጋገራል ግን ሲነሳ አልነሳ እንዳይል ከስር ማለስለሻ እንጠቀማለን አሁን ለምሳሌ እንደ የተለያየ የጋዝም አይነቶች አሉ ግን ዘይትም ይሆናል ማለት ነው አሁንኛ ሳይት ላይ ዘይት ነው ለምሳሌ ተጠቀምነው እሱን ተቀቡና ራው ላይ በመትጋግሩበት ሰዓት ትንሽ ቆየት ብላችሁ ስታነሱት ያለ ምንም ችግር ይነሳል ማለት ነው ካነሳችሁ በኋላ ፍሬሞቹን ግርግዳ ላይ ወይም ደግሞ ደና መስቀያ ላይ የማይጣመሙበት ቦታ ላይ በሚስማር ወይም በተገኘው እንትን ተሰቅላላችሁ እዚህ ጋር ደግሞ አሁን ለምሳሌ ለመስቀልም በቃጫ አስሮ መስቀል ይቻላል ስለዚህ ቦርዱንም ደራርባችሁ መሬት ላይ ማረግ ይቻላል መሬት ስላችሁ ግርግዳ አስደግፋችሁ ነው እንጂ ዝም ብላችሁ ካስቀመጣችሁት እሱም የመዛባት ድል ስለሚኖረው ማለት ነው በዚህ መልክ ካመረታችሁ በኋላ ምንድነው የምታደርጉት የሚፈለገው ቦታ ላይ መስመር አሁን ለምሳሌ ፍሬሙን ከሆነ እየሰራችሁ ያላችሁ ፍሬም በመሰሩበት ጊዜ ዙሪያውን ሲዞር በስርዓት መቅጠም ስላለበት እንደዚሁም
ውሃልኩን ጠብቆ መዞር ስላለበት በደንብ እያያችሁ በተለይን ለሁለት ሆኑ መስራት ነው የሚመከረው። አንዱ ከጥግ ጋር እያየ እየገጠም መግጠም ይቻላል ማለት ነው። ታዞራላችሁ፣ አስፈላጊ ቦታ ድረስ ይዞራል። እና እንደዚሁም እንደዚህ መጋረጃ መስቀያ ቦታ ላይ ስደርሱ ወይም ደግሞ በሮች አካባቢ ስደርሱም ለበር ወይም ደግሞ ለመጋረጃ መስቀያ የሚሆን በተለያየ ዲዛይን እየሰራችሁ ማለፍ ይቻላል ማለት ነው። እንደዚሁም ደግሞ ወደ ቦርዱ ስንመጣ ቦርዱንም ለመስቀል ለምሳሌ ቦርዱ ተንጠልጣይ ነገር ስለሚሆን ሽቦ ያስፈልጋል። አሁን የቦርድ ሽቦ የሚባል አለ፣ እሱን ታመጣላችሁ። ዜን አስፈላጊ ቦታ ላይ እየወሰዳችሁ ትገጥማላችሁ እስኪደርቅ ድረስ። ወደፊትም በደንብ እንዲይዘው ደግሞ በቃጫ በምትመለከቱት መልክ ከላይ ከውስጥ ካለው ርብራብ ጋር በደንብ አድርጎ ይታሰራል ማለት ነው። እንደዚህ በዚህ መልክ ሙሉን ከጨረሳችሁ በኋላ አሁን ለምሳሌ ቦርዱ ሙሉ በሙሉ ካለቀ በኋላ በእንትን በጂፕሰም አሁንም ቻክ ታደርጉታላችሁ። መለየት ያለባችሁ ያመረትነው አሁን በቅርጻቅርጽ ጂፕሰም ነበረ፣ ነገር ግን ቻክ ደግሞ ለማድረግ ምንድነው የምንጠቀመው? የቅርጻ ማን ነው የቻክ ጂፕሰም ተጠቅመን ነው ማለት ነው ቻክ የምናደርገው። ቻክ ካደረጋችሁት በኋላ ሲደርቅ በጣም የተለየ ውበት ይኖረዋል። እንደዚሁም ደግሞ ቦርዱን በምትሰቅሉበትም ጊዜ ቦርዱን የሚያቆመው አለ ከውስጥ፣ ወይም ራይዘር ይባላል። ቦርድ ራይዘር ነው የሚባለው። በእሱ እንዲይዘው ታደርጋላችሁ። እንደዚሁም ዙሪያውን ደግሞ ቦርዱ ላይ የሚታይ እንደ ጌጥ ነገር አለ፣ ሳሙና የሚመስል ነገር። እሱ ደግሞ ሳሙና ፍሬም ይባላል። ቅርጹን የምናገኘው ከሚመረቱበት እንትን ነው። ለምሳሌ ሳሙና ፍሬምን ለማምረት ራሷን የቻለች ማምረ እንትን አለች ማለት ነው። ቅርጿ የሳሙና ቅርጽ ያለው አለ። እዛ ላይ ስታረጉት ቅርጹን ይዞላችሁ ይወጣል። እሱ እንደደረቀ አምጥታችሁ መቅጠም ትችላላችሁ። ሳይዙ እንዳልኳችሁ ብዙ ጊዜ 60x60 ነው። አንዳንዴ 40ም ሊገባ ይችላል እንደ ቦታው፣ ግን ብዙ ጊዜ 60x60 ነው ማለት ነው የምትጠቀሙት። ይሄንን በሳሎን መኝታ ቤት አካባቢ ሊሆን ይችላል። ብዙ ጊዜ ግን ወደ ሻወር ቤት ምናምን ባትጠቀሙ ይመረጣል ማለት ነው። ምክንያቱም ጂፕሰም ስላለው እንደዚህ ከውሃ ጋር የተያያዘ ነገር ላይ ባይገባ ጥሩ ስለሆነ ማለት ነው። አሁን ደግሞ ውጪ ላይ ፊኒሽንግ እንዴት እንደምንሰራ ለማየት እንሞክር። አሁን ለምሳሌ ውጪ ላይ በብዛት የውጪ ግርግዳ ማለት ነው የተለያዩ ቀለሞችን መጠቀም ይቻላል። እንደዚሁም ደግሞ ኳርቲዝ መጠቀም ይቻላል። ኮንቴክስትራ የሚባሉ ምርቶችም አሉ። አሁን እኛ ሳይት ላይ የተጠቀምነው ስቶን ፔንት ወይም ደግሞ ግራናይት ነው። ያው ቅድም ያሳየኋችሁ ግራናይት ሆኖ የሱ እንደ የተፈጨ ማለት ነው። ስቶን ፔንት ግራናይት በጣም ውድ የሆነ ማቴሪያል ነው፣ ግን ደግሞ በጣም ውበትና ጥንካሬ ያለው ማቴሪያል ነው ማለት ነው። አሁን ወደ እሱ አሰራር ስንመጣ ምንድን ነው የምናደርገው? በመጀመሪያ ግድግዳውን በደንብ ማጽዳት ይኖርብናል ማለት ነው። አዲስ ካልሆነ በተለይ በብርጭቆ ወረቀት በደንብ ታጸዱታላችሁ። ምክንያቱም አንድ እስከ አምስት የሚደርሱ መቀባቀቦች ደረጃዎች ስላሉት መጀመሪያው በደንብ መስተካከል አለበት ማለት ነው። ስለዚህ በሚገባ በብርጭቆ ወረቀት የሚሆን በማንኛውም እንትን በደንብ ታጸዱታላችሁ። ይህ ከተጸዳ በኋላ የመጀመሪያ ደረጃ ቅብ አለ፣ ፑቲ ይባላል። ወይም ደግሞ ፕላስትን መጠቀም ይቻላል። አሁን ፑቲ ተጠቅማችሁ በደንብ ይቀባል ማለት ነው። ዙሪያውን በደንብ ከተቀባ በኋላ በትንሹ ለሶስት ቀን ውሃ ታጠጡታላችሁ። ውሃ በጣም ይፈልጋል ማለት ነው። ውሃ በደንብ ካጠጣችሁት በኋላ ቀጣዩ ስቴፕ ደግሞ ምንድን ነው የሚሆነው? በየ60 ሳንቲሙ ሊሆን ይችላል፣ እንደፈለጋችሁት ዲዛይን ነው። አሁን ለምሳሌ እዚህ ሳይት ላይ ያደረግነው ምንድን ነው፣ በየ60 ሳንቲሙ ጥቁር ተቀባ ማለት ነው። ያ ማለት ለፕላስተር በዛ ፕንትን ውስጥ በዛ ሬንጅ ውስጥ ፕላስተር እንዲደረግበት ማለት ነው። እሱን አሁን ፎቶ ላይም በደንብ ስታዩት ይገባችኋል ብዬ አስባለሁ። ከዛ በኋላ እንደዚህ ጥቁር ጥቁር በየ60 ሳንቲሙ ከተቀባ በኋላ ፕላስተር አለች፣ ቢጫ ነገር ነች። ፕላስተር ታመጡና እዛች ቦታ ላይ ትለጥፉባታላችሁ፣ ጥቁሯ ላይ ማለት ነው። ይህ ምንድን ነው ጥቅሙ? አሁን እንዲህ ከለጠፋችሁ በኋላ ሙሉን ትቀባላችሁ። ቀብታችሁ ስጨርሱ ያችን የፕላስተር ቦታ ልጣችሁ ስታነሷት ያ ጥቁር ነገር ምንም ሳይበላሽ እንዳለ ይቆያችሁና ያምራል ማለት ነው። ለውበት ነው እንደዛ የሚደረገው። ከዛ ፕላስተሩን ከለጠፋችሁ በኋላ እንትን ትቀባላችሁ፣ ባክግራውንድ ሙሉ በሙሉ ግድግዳውን ትቀባላችሁ ማለት ነው። ባክግራውንድ ሙሉ በሙሉ ከተቀባ በኋላ አሁን ግድግዳው ስቶን ፔንት ላይ ለመቀባት ዝግጁ እየሆነ ነው ማለት ነው። ከዛ ስቶን ፔንታችሁን ታዘጋጃላችሁ። ስቶን ፔንቱ እንደምትመለከቱት በባልዲ ነው የሚመጣው። እንደዚሁም እንዲህ ፈሳሽም ነገር ነው። ውስጡ ግን እንዳልኳቸው የተፈጨ ግራናይት ስለሆነ እነዚህ እንትኖች አሉት። ከዛ እሱን በእጅ ሳይሆን የምንቀባው በምንድን ነው?
በመሳሪያ ነው ኮምፕረሰር የሚባል እንደሚባል እንትን አለ በምትመለከቱት መልክ አሁን ቪዲዮ ላይ እንደምታዩት በዚህ መልክ ረጭታችሁ ከጨረሳችሁ በኋላ ቀድም የለጠፋችሁትን ፕላስተር ትልጡታላችሁ ማለት ነው። እየረጫችሁ ከስር ከስር ስትልጡት እንደዚህ ጥቁር ያለ መስመር ታገኛላችሁ። በጣም የሚያምር ነገር ነው የሚሆነው ማለት ነው። ስለዚህ በዚህ መልክ ሁሉም ነገር ካለቀ በኋላ የመጨረሻ ስራው ምንድነው የሚሆነው? ቫርኒሽ ነው የምትቀቡት። ቫርኒሽ መቀበስት ቀቡ ካስፈለገ ውስጡ የሚያብለጨልጩ ነገሮች መጨመር ይቻላል። አሁን እንደምትመለከቱት እዚህ ላይ በጣም የሚያብለጨልጩ ነገሮች አሉት። በተለይ ላይት ሲያገኙ ወይም ደግሞ የፀሐይ ብርሃን ሲያገኙ ያብረቀርቃሉ። ቫርኒሹን ለምንድን ነው የምንጠቀመው? አንደኛ ምንም አይነት ውሃ ወደ ውስጥ እንዳይገባ ያደርገዋል ማለት ነው። እንዲሁም አስፈላጊ ከሆነ ግድግዳው ሁሉ ብዙም ሳይታሽ ማጠብም ይቻላል። ስታጥቡት ራሱ ውሃ ወደ ውስጥ አይገባም ማለት ነው። እሺ ውድ የቻናል ቤተሰቦች፣ በአጠቃላይ የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ደግሞ አልሙኒየም እንዲሁም የበር ገጠማ እንዲሁም በዋናነት ደግሞ ሴራሚክን እንዴት አድርገን መግጠም እንደምንችል የእንትንን ጨምሮ የሻወር ቤትን ጨምሮ እንደዚሁም ውጪ ላይ ቴራዞን ጨምሮ በደንብ ላሳያችሁ እሞክራለሁ። ማንኛውም ጥያቄ ካላችሁ ኮመንት ላይ አስቀምጡልኝ፣ ለመመለስ እሞክራለሁ። በተጨማሪም ምስላችሁ በዚህ ቪዲዮ ላይ የታየ የሙያ አጋሮቼ በሙሉ ከልብ ከልብ ነው የማመሰግነው። እንደዚሁም ቤታችሁም በዚህ ደረጃ ማሰራት የምትፈልጉም ካላችሁ ኮንታክት አድርጉኝ፣ ማውራት እንችላለን ማለት ነው። አመሰግናለሁ በጣም ቻው።